سلام ودي أرنا كوتشي بيسا بوش اللي ناچو أرنا كوت كفري بارالو زاري بادي فيديو مت شالو بزاري فيديو مايكروسوفت إكسل لاي سلا شارت نا غراف ماو كيال باچو وان نو نو نغرو شو لونم أبرا لا ماو كان مو كرا لا ما لسنا وسلا زي بزاري فيديو كفر من هذا الكو زي قادم تملكاتو تان دنيا ندي تار جن شارت ما سكبات دم منشل نهال لن كلا تنيا دمو أجهز تما درجو يماست كاكل دم منشل سوستنيا لاي دمو شارت أشل ندي تيمبروف مارا غوي ماسات دكن دم منشل أسا يا شوالو ሌላ ደግሞ ለምሳሌ እናንተ ያስገባችሁት ቻርት ወይም ግራፍ አለ እዛ ላይ የሰራችሁት ላይ ተጨማሪ ዳታዎች ቢኖሩ እንዴት ማስገባት እንደምትችሉ እና ያለም ማለት ነው በመጨረሻም ደግሞ አንድ ቻርት ላይ ሁለት አይነት የቻርት አይነቶችን መጠቀም እንዴት እንደምትችሉ እና ያለም ማለት ነው ስለዚህ ነሱን ለምሳሌ ለማየት እንሞክራለን አሁን የመጀመሪያው ምንድነው ቻርት ማስገባት ነው ለምሳሌ እዚህ ጋር የምትመለከቱት ዳታ አለ ይሄንን በቻርት ለማስቀመጥ ሶስት የተለያዩ መንገዶችን መጠቀም እንችላለን የመጀመሪያው ለዚህ ሰሌክት አድርጋላችሁ ከዛ ኢንሰርት ትላላችሁ እዚህ ጋር ከዛ የፈለጋችሁትን አይነት ቻርት ትመርጣላችሁ ማለት ነው ቻርት ላይ ግን ውሳኔ ላይ ካልደረሳችሁ ደግሞ እሱ ሪከመንድ እንዲያደርጋችሁ ከፈለጋችሁ እቺኛዋን ሪከመንድድ ቻርት ምትላለች እሷን ስትነኩ የተለያዩ ቻርቶችን እንዲያመጣላችሁ ፕሪቪውን እዚህ ጋር ያያያችሁ ከእናንተ ጋር ይሄዳል ብላችሁ ያሰባችሁትን ትመርጣላችሁ ማለት ነው ሁሉንም ቻርቶች ማየት ከፈለጋችሁ ደግሞ ኦል ቻርትስ ትብታላችሁ ከዛ በኋላ እንደምታዩት በዝርዝር ምን አይነት ቻርት ነው ፈልጋችሁት ብሎ ያመጣል ማለት ነው እኔ አሁን ኮለመን ቻርት ነው ፈልኩት እሱን መርጣለሁ ከዛ እዚህ ጋር መጥቼ መርጣለሁ ማለት ነው ከዛ ኦኬ ብዬ ወጣለሁ እንደምትመለከቱት ቻርታችን በዚህ መልኩ አስገብተናል ይሄ የመጀመሪያው መንገድ ነው ማለት ነው ሁለተኛው ማስገቢያ መንገድ ደግሞ ባዶ ቦታ ላይ መታችሁ ክሊክ ታረጋላችሁ ከዛ ኢንሰርት ከዛ እዚህ ጋር የተመቻችሁን የቻርት አይነት ትመርጣላችሁ ነው ይሄ መረጥ ማለት ነው ከዛ ዳታ ነው የምታስገቡት ዳታችሁን ለማስገባት እዚህ መታችሁ ራይት ክሊክ ትነካላችሁ ማለት ነው ራይት ክሊክ ስነኩ እዚህ ጋር ሰሌክት ዳታ ይላል ምንድነው ማስገባላችሁ ይላችኋል እዚህ ጋር ማለት ነው አድ ትሉታላችሁ ሲሪየስ ኔም ኔሙ ምንድነው ይላል እኔ አሁን ስሙ እንደዚህ ሴልስ ልበለው እናንተ ደስ ያላችሁ ማለት ትችላላችሁ ከዛ አሁን ይሄን ነው እንዲያስገባ የፈለኩት እመርጣለሁ ማለት ነው ከዛችን መካለው ከዛ ኦኬ ላለው ማለት እንደምትመረከቱ ፈርቶልኛል መጨመር ደግሞ የምትፈልጉት ካለ ኤዲት ትላላችሁ ከዛ አሁን ይሄኛው እንድጨምረው ከፈለኩ እንዲሰሌክት አረጋለሁ ከዛ ኦኬ ላለው ማለት ነው ከዛ በኋላ ኦኬ ብዬ ወጣለሁ እንደምትመረከቱ እዚህ ጋር አለም ያለ ስሙንም አንጥቶልኛል ቫሊዩዎቹንም በዚህ መልኩ አምጥቷል ማለት ነው ይሄ ሁለተኛው ማስገቢያ መንገድ ነው ማለት ነው ሶስተኛውና በጣም የሚያፈጥናችሁ መንገድ ደግሞ ሰሌክት አድርጋላችሁ ከዛ ከኪቦርዳችሁ ላይ አልተና F1ን ተነካላችሁ ከዛ እንደምትመለከቱት ላይን ቻርት አምጥቶልናል ማለት ነው አሁን እኔ ላይን ቻርትን ዲፎልት ላይ ስላረኩት ነው እናንተ ሌላ ማድረግ ትችላላችሁ ለምሳሌ ላሳያችሁ ኢንሰርት ጋር መጣሁኝ ከዛ ኦል ቻርት የሚለው ጋር እመጣና ሁሉንም ቻርቶች ከመጣው በኋላ በብዛት የምጠቀመው ዲፎልት አድርገዋለሁ ማለት ነው ለምሳሌ ኮለመን ቻርት እንድቆነ ሁሉ እንዲመጣ የፈለኩት ኮለመን ቻርት ጋር መጣለሁ ከዛ ራይት ክሊክ አረግበታለሁ እንደምትመለከቱት ሴት አስ ዲፎልት ቻርት ይላል እሱን መካለሁ ከዛ ኦኬ ብዬ ወጣለሁ ማለት ነው ከዛ በኋላ አሁን ቀድም ያደረግነው ስቴፕ መድገም እንችላለን ሰሌክ ከዛ አልት እና F1 ስነካ እንደምትመለከቱት አሁን የሚመጣው ኮለመን ቻርት ነው ማለት ነው ፓይ ቻርትን ከፈለጋችሁ ዲፎልት ላይ አድርጋችሁ በፍጥነት መጠቀም ትችላላችሁ ማለት ነው ስለዚህ ኢንሰርት በእነዚህ በሶስት መንገዶች ማድረግ ትችላላችሁ ሌላው ደግሞ አጀስት እናደርግበት ነው ቻርታችንን እሱን ለማድረግም የተለያዩ መንገዶች እንጠቀማለን አንደኛው ምንድነው ለምሳሌ ቻርታችን በድጋሚ ልስራውና እንደዚህ ይሄን አሁን አጀስት ለማድረግ አንደኛ ምንድነው ታረጉት እዚህ ጋር ፕላስ ምልክት አለ እሷን ትነካላችሁ አሁን እዚህ ጋር ኤክስ አክሲስ እና ዋይ አክሲስ እንዲጽፍ ከፈለጋችሁ አክሲስ ትላላችሁ እንደምታዩት ዋይ አክሲሱ መጥቷል እዚህ ጋር ጽፋላችሁ አሁን ይሄ ቁጥር ለምሳሌ የጃንዋሪ ነው እዚህ ጋር ጃንዋሪ ፌብሩዋሪ ያ ቁጥር ሰራ ስለሆነ ጃንዋሪ እንደዚህ ጽፈዋለሁ እዚህ ጋርም ያለው ዋይ አክሲሱ ደግሞ ስማቸው ነው ማለት ነው ከዛ ይሄኛውንም ኔም ብዬ ኤዲት ማድረግ እችላለሁ ማለት ነው ሌሎችንም ነገሮች እዚህ የገባችሁ ማስተካከል ትችላላችሁ ዳታ ሌብሎችን መጨመር ትችላላችሁ እንደምታዩት ዳታ ሌብል ጋር ስመጣ አናታቸው ላይ ውጤታቸው አንጥቷል ቦታ መቀየርም ትችላላችሁ ግሪድ ላይን ካፈለጋችሁ ግሪድ ላይኑን ማጥፋትም እንዲኖር ማድረግም ትችላላችሁ ሌጀንዶች ወይም ማውጫዎችም እንዲኖሩ ማድረግ ትችላላችሁ ማለት ነው በተመሳሳይ ትሬንድ ላይንም እንደምትመለከቱት ነው መስመሩ ነው ትሬንድ ላይን የሚባለው እሱንም ማስገባት ትችላላችሁ ማለት ነው በተጨማሪም ደግሞ ራው ላይ መጣችሁ ደብል ክሊክ ስታደርጉ እንደምትመለከቱት ፎርማት ማድረጊያው ይከፈታል ማለት ነው አሁን እዚህ ጋር ለማለት ያለባችሁ ምንድነው ከላይ ክሊክ ስታደርጉ ከላይ እዚህ ጋር እንደምትመለከቱት ፎርማት ቻርት ኤሪያ ኤሪያውን ነው የሚያደርግልን ማለት ነው መጥቼ ለምሳሌ ደግሞ ስክሪን አባባረክ እንደምትወት ፎርማት ዳታ ሲሪዝ ኤሪያውን ነው ፎርማት የሚያደርገው እዚህ ጋር ወጣ አክሲስ እንደምትመለከቱት ይቀየራል
አክሲሱን አሁን በተለያየ ነገር መቀየር ትችላላችሁ። ሶሊድ ማድረግ ይቻላል። እንደምትመለከቱ እንደፈለጋችሁ እናንተንን ፕራክቲስ ማድረግ ትችላላችሁ። ከስር ደግሞ ታይትል መጥቼ ብነካው እንደምትመለከቱ ይኸኛው አክሲሱ ነው። እዚህ ጋር ደግሞ ሌጀንዱ ፎርማት ሌጀንድ ይሆናል ማለት ነው። ሁሉም ላይ የገባችሁ አድጀስት ማድረግ ትችላላችሁ። የማትፈልጉትን ለማጥፋት ደግሞ ፕላስ ጋር መታችሁ መቀነስም ትችላላችሁ፣ እንዲያደረጋችሁ የማትፈልጉትም ማለት ነው። ሶስተኛውም አሁን ከሰራ ነው ጋር ተመሳሳይ ነው ማለት ነው። ቻርታችን ኢምፕሩቭ የምናደርግበት ነው። ይህም ሁለት አይነት መንገድ መጠቀም ይቻላል። ለምሳሌ ቅድም እንዳደረግነው ደብል ክሊክ ነክተን ፎርማት ጋር መምጣት እንችላለን። ይህ መጀመሪያው አማራጭ ነው። ሁለተኛው ደግሞ ግራፋችሁ ላይ መታችሁ ክሊክ ታደርጋላችሁ። ከዛ በኋላ በቀጥታ እዚህ ጋር እንደምትመለከቱት ፎርማት የሚላለ እሱን ትነካላችሁ። የምትፈልጉትን ነገር ከዛ ፎርማት ማድረግ ይቻላል። እንደምታዩት እነዚህ እንዳለ ፎርማት ማድረጊያዎች ናቸው ማለት ነው። ከሼፕ ጀምራችሁ ከባክግራውንድ ጀምራችሁ መቀየር ይቻላል። ሼፕ ፊልም እያደረጋችሁ እዚህ ጋር መቀየር ትችላላችሁ ማለት ነው። እንደዚሁም ደግሞ እችኛዋን ቀስቷን በመንካት የተለያዩ ወርድ አርት ስታይሎችንም እዚህ ላይ እያስገባችሁ መስራት ትችላላችሁ። በተመሳሳይ ደግሞ እዚህ ጋር ትመጣላችሁ። አሁንም ራይት ክሊክ ከዛ ፎርማት ፕሎት ኤሪያ የምትለዋን ትነካላችሁ። እንደምታዩት ተከፍቷል። በዚህ መልክ ኤዲት ማድረግ ይቻላል። እችኛዋን ከፈለግን ደግሞ ከስር አክሲሷን ክሊክ አደርጋለሁ። ከዛ ራይት ክሊክ ነካለሁ፣ ፎርማት እላለሁ። እንደምትመለከቱት ተከፍቷል ማለት ነው። ስለዚህ በዚህ መልክ ማስተካከል ትችላላችሁ። ሌላው ደግሞ ለምሳሌ የሰራችሁት ቻርት ላይ ተጨማሪ አድ ማድረግ ስትፈልጉ ነው። እሱንም እዚህ ጋር እንምጣና ላሳያችሁ። ለምሳሌ እዚህ ጋር አዲስ ዳታ ቢኖር ይሄ እንዳልኳችሁ የጃንዋሪ ነበረ። ከዛ እዚህ ጋር ደግሞ የፌብሩዋሪ እንዲመጣልን ድራግ አድርገን መውሰድ እንችላለን። ፌብሩዋሪ በቀጥታ መጥቷል። አሁን ፌብሩዋሪ ላይ የተሸጠው ሽያጭ ነው ብለን ብናስብ እጥፍ ቢሆን ኢዝ ኢኳል ቱ ቱ ታይምስ በዚህ በጃንዋሪ ቢሆን ኢንተር፣ ከዛ ወርታች እንደዚህ ድራግ እናደርገዋለን። ሙሉ እንሰራ ነው ማለት ነው። አሁን ይህን ነገር ወደዚህኛው አፕላይ ማድረግ ከፈለግን እንደ አዲስ መስራት አይጠበቅብንም። ምንድን ነው የምታደርጉት? እዚህ ጋር ትመጡና ከላይ ትመጡታላችሁ፣ ይህን ቻርት ኤሪያውን ማለት ነው። ከዛ እዚህ ትመጣላችሁ። እዚህ ከመጣችሁ በኋላ እቺ ምልክቷችን ነው ስመጣላችሁ ማለት ነው። ድራግ ታደርጋላችሁ፣ ትጎትታላችሁ፣ ሌፍት ክሊክን ይዛችሁ እንደምትመለከቱት አውቶማቲካሊ ሁለቱንም አስገብቶልናል ማለት ነው። ይሄኛው ብርቱካናማ ነገሩ የፌብሩዋሪ ነው፣ ችኛዋ ደግሞ ሰማያዊ የጃንዋሪ ነች ማለት ነው። በዚህ መልክ በጣም በፍጥነት እና በቀላሉ ማስገባት ትችላላችሁ። ኮንትሮል ዜድ ብዬ ልመልሰው እና ልብ ማለት ያለባችሁ ግን ውስጥ ላይ ክሊክ አድርጋችሁ እዚህ ጋር ድራግ ብታደርጉ አይሰራም ማለት ነው። የሚሰራው ውጭ ላይ ነው ሰሌክት የምታደርጉት። ከዛች ምልክት ስትመጣ እንደዚህ ድራግ ማድረግ ትችላላችሁ፣ ይሰራላችኋል። መቀየር ደግሞ ከፈለጋችሁ ለምሳሌ የጃንዋሪውን ትታችሁ የፌብሩዋሪውን ከፈለጋችሁ ከላይ ሰሌክት ታደርጋላችሁ። ከዛ እዚህ ጋር ከመጣችሁ በኋላ እቺ የመስቀሏ ምልክት ስትመጣ እንዲህ ብታረጉት ወዲያው ይቀየራል ማለት ነው። እንደምታዩት አሁን ይሄ 300 ሆኗል ወይም የፌብሩዋሪ ሆኗል ማለት ነው። ለመመለስ ደግሞ እዚች ጋር አሁን ትመጣላችሁ። ከዛ ወደዚህ ስታረጉት ይቀየራል። እንዲህ ያደረጋችሁ የቀያየራችሁ መጠቀም ትችላላችሁ። ሌላው ደግሞ ምንድነው አንድ ቻርት ላይ ሁለት አይነት የቻርት አይነቶችን ለመጠቀም ስንፈልግ ነው ማለት ነው። እሱንም እዚህ ጋር እንመለስና ላሳያችሁ። ይህን ትንሽ ከፍ ማድረግ እንችላለን በደንብ እንዲታየን። ለምሳሌ የጃንዋሪውን በላይን ቻርት ወይም በሌላ አይነት የቻርት ስታይል ከፈለግ ምን እናደርጋለን? እላው ላይ ትመጣላችሁ፣ እንዲህ ክሊክ ታደርጉበታላችሁ። ከዛ ራይት ክሊክ ትነካላችሁ ማለት ነው። ከዛ በኋላ እዚህ ጋር መታችሁ ቼንጅ ሲሪየስ ቻርት ታይፕ የሚለውን ትነካላችሁ ማለት ነው። ከዛ እንደምትመለከቱት የማን ነው መቀየር የፈለግከው ብሎ ሁለት አይነት አማራጭ ያመጣል። ጃንዋሪ እና ፌብሩዋሪ አለ። እኔ አሁን ለምሳሌ ፌብሩዋሪን የፈለግኩት እንደምታዩት ክለስተርድ ኮለመን ላይ ነው ያለው ማለት ነው። ይህን አሁን ወደዚህኛው መቀየር ከፈለግኩኝ ወደ ስታክድ ኮለመን እሱ ይነግረዋለሁ። ከዛ ስጨርስ እዚህ ጋር መጥቼ ኦኬ እለዋለሁ ማለት ነው። ከዛ እዚህ ጋር እንደምትመለከቱት አሁን ከስር ያለችዋ ጃንዋሪ ነች ይላል። ይሄ ላይኛው ደግሞ ፌብሩዋሪ እንደሆነ እየነገረን ነው። አሁን ደብል ክሊክ አድርገን ራይት ክሊክ ከዛ በኋላ ቼንጅ ብለን ወደ ሌሎች የቻርት አይነቶች መቀየር እንችላለን ማለት ነው። ለምሳሌ አሁን ፌብሩዋሪ ጋር ልምጣና ወደዚህ መቀየር ከፈለጉን እንዲነካዋለሁ። ከዛ በኋላ ኦኬ ብለን እንወጣለን ማለት ነው። እንደምትመለከቱት የፌብሩዋሪ የተቀመጠው በዚህ መልክ ነው፣ የጃንዋሪ ደግሞ ወደዚህ ነው ማለት ነው። እንዲያደርጋችሁ ሌሎች የቻርት አይነቶችንም እናንተ መጠቀም ትችላላችሁ። ስለዚህ ቻርት ላይ ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበር ማለት ነው። ቪዲዮን ከወደዳችሁት ላይክ ማድረግ እንዳይረሳ። እያንዳንዱ የቻርት አይነት ላይ ደግሞ ለየብቻ የሰራሁት ቪዲዮ ስላለ እነሱን ገብታችሁ መመልከት ትችላላችሁ ማለት ነው። አመሰግናለሁ በጣም ቻው።